ፕሮጀክቲን ዳንዲ አስፋልት ያመያ አደባባይ ፑሽኪን ያንገ ጎተራ ብሪ ቢሊየነ ተኮቱ ቃሸኒን ሆጀተመ የጥሙረሜ ኤብፈሜራ ጃርሲ ዳንዲ አስፋልት አደባባይ ፑሽኪን ያንገ ጎተራ አመዩማይ ሳቲን አደተው ከኒማን ከንቲባን ቡልጂን ሰማጋላ ፍንፍኔ አዴ አዳኔ ቻቤቤ ቆርማትሌ ሄዱ ከሰቴኝ ሁጂሌ ቦንሳታን ሄዱ አከማጋልቻቲ ሆጀታ ጅራጀዳን ሂዳሃሮም ሳኬኛስ የሮይት ሁጂኒ ሳሚልካይ ዋንቴፍ ኤቢ ፕሮጀክቲ ከና ቡአደቻ ከነገር ሲሱዳ ጀዳን የከተማችንን ዓለም አቀፍ ተወዳዳሪነትና ስሟን የሚመጥኑ በት ለማላበስ መጋላ ፍንፍኔ አከብያሌ ሳቲ ድርጎ ማፊ አኩማበሪ ጅና መቃኢሺ ፍንፍኔ ግጭ ጎንፈቺሱ ፕሮጀክቱ ተሄዱ ጀልቀብኔ ጥሙሩ ደንደኝራ ፕሮጀክቱ ተከነን ኬሳ ሴክተረ ዳንዲ ቆፋን በረከነ ባጀተ ጉዳረ መዱን ዳንዲ ወንድ ደሚ አፉር ሃራፊ ከንሞ ፋን ሃሩምሱን ተጃጅለ አከከነን ታስፍኔራ ቡልቺን ሲመጋልቻ ብሪ ቢሊዮን ደሚ ሰደቲ ኦል ረመዱን ዳንዲ ኪሎ ሜትር ዲበለማፍ ሰደት ተሚ ለመሆጀቻ ጅራ ኩን ሆጂ ጉዳለ ጀነ ያርና ዳንዲን አስፋልት ያመያ ይብፈም ዳበተ ቻይና ፍሬስት ሃይዌ ኢንጂነሪንግ ጀደሙን ከንወጀ ተመየውተው ዴገር ሰማለቃ ሞቱማ ቻይና አራርገመና ከተ ሂማሜራ በከቡዋ ሞቱማ ቻይና ሚስተር ሺኪን ማን ፕሮጀክቲን ሀረ ይብፈም መለቶ ወልት ዱፈኛ ቢዮተ ለሜኒ ቲጀዳን ኢዝ ሲምቦ ሆጀ ተሙን ዳንዲ ከና መለቶ ወልት ዱፈኛ ቢየለመኒ ከን አግረሲሱዳ ኢጃርሲኩን በራ ዲግደመ ቁደሰገል ከንጀልቀበ የሙተው ሀረበሬዳ ፍሰፍሳ ቀቡን ጥሙረሙ ደንደኢራ ዳንዲን አስፋልት ያመያ ኩን ደልገራ ሜትረ ሶዶማንጋ አፉርተሚጃ ከንቀቡዮታው ድሪ ቢሊየነ ተኮቱቃ ሸኒን ሆጀተሙ ዳይሬክተር ሮላናን አባታይታ ዳንዲወኒ መጋላ ፍንፍኔ ኢንጂነር ሞገስቲ ባቡ ሂማኒሮ አዲስ አበባ በከፍተኛ የእድገት ግስጋሴ ውስጥ የምትገኝ ከተማ መሆኗን የሚያረጋግጡ መጋላ ፍንፍኔ መጋላ ጉድነ ሰፊሳ ከሳ ጅርቱተው ከነገርሲ ሰን ፕሮጀክቶን ሚሶማ ሄዱን ሆጀተማ ጅሩ ፕሮጀክቲን ዳንዲ ጉያራ ብሪ ቢሊየነ ተኮቱቃ ሸኒን ሆጀተሜ ኤብፈሜ አገርሲስቱ ጉድነ ሰፊሳ መጋልቻ ፕሮጀክቲን ዳንዲ አስፋልቲ ኩን ቱርቲ ወጋ ለማፊ ወለካ ከሰቲ ከነጀተሜ ዮታው ዳንዲ ለፈጀላ ዮካው ሆልቃ ሜትረዲ በሰዲፍ ዲደመ ከንቀቦ አከተኤስ ኢፕሰሜራ ጅራቶኒ መጋልቻስ ተነዱራ ረኮ ዳንዲ ቲራካቻ ቱሬራ ጨራ ማርገሜ ከናቲ አካም ፈየደምና ጀዳን ከናንዱራ ሂምቤ ከማ ዳንዲን ኩን የሮ ባኤ ባኤ ክራውዲዲ ዳ ሂንጩጩፈማ ነሞንሌ በካ ዴሙፍ ያደን የሮ ኢትያደን ኢትገሁ እንደንዳኒ ጩጩፈሜት ኦላ አማገሩ ከራ ሞደርኒ ተ እንዳንዲን ኩን አከ ከነቲ ሆጀተሜ ያው ኮንኮላታኒ ስነሞኒ በከ በርባደን ሰዓቲ በርባደኒት ዱርሰኒሌ ገሁ የቻት ቢፈሙ ቢየቴናቲ ቢየቴና ከኖመቲ ጉደቲ ሃጃ ቀብና ከራ ካከ ጉጉርዳ ከ ያኒ ከራ ከነቲ በኖን ወንጉዳዳ ኡመታፍሌ ከራ በልእሳ ክላውዲዲ ከና ገዴ ቢሳ ኡመንሌ ቢየ በረ ኡመታፍሌ ቢየ በረችሳ سنيفجيتش ان شاء الله بيتنا اكسومتي درتي سوتشا اجرتي افدو بده بان جرتو امن اللي اكسومتي قدنا بيوفي كنا بربادا تكما وفي كنا ملي بين اجارني والغرغارو والغرغارو ملي كانت وال بين اجارني ገለቶ ማጀናኒ ስነይባ ከነረቲ አንገወኒ ሞቱማ ወላኖም ቡልቺን ሰማጋላ ፍንፍኔ ሚኒስቴሪ ፋይናንሲ ኦቦ አመሽዴፊ ሚኒስቴሪ ጌጅባፍ ሎጂስቲኪ አዴ ዳግማዊት ሞገሲን ዳንዲቺ ከነብፈመዮታው ስርኒ ጩፊንሳ ሻራ መገሪሳ ከመጋልቻቲ አንገወተ ከነኒን ራወተሜራ